በአሁን ሰዓት ላይ በሀገራችን ኢትዮጵያ በርካታ ቁጥር ያላቸው የኤሌክትሪክ መኪኖች የሚገቡ ሲሆኑ እነዚህ የኤሌክትሪክ መኪኖችም አምራች ካምፓኒያቸው በቻይና በሚገኘው የመኪና አምራች ካምፓኒ ወደ ኢትዮጵያ ተገጣጥመው የሚገቡ መኪኖች ናቸው። ይህም የሆነበት ምክንያት የቻይና አምራች ካምፓኒ ከቅርብ ጊዜ ወዲህ ከፍተኛ ጥራት ያላቸው መኪኖችን ማምረት በመጀመራቸው ነው። በዛሬው ዝግጅታችንም በዚህ ሳምንት ለገበያ ከቀረቡ የተለያዩ አይነት ተሽከርካሪዎች መካከል በሚሊዮንም ቅናሽ ያሳዩም ጭምር አሉ። ዝርዝሩን ወደ እናንተ የምናደርስ ይሆናል። ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች። በዛሬው ዝግጅታችንም በዚህ ሳምንት ውስጥ ለገበያ ከቀረቡ አዳዲስ 00 ተሽከርካሪዎች መካከል የተመረጡትን መረጃዎች ወደ እናንተ ይዘንላችሁ ቀርበናል። እንደሚታወቀው በሀገራችን ኢትዮጵያ አሁን ባለው የመኪና ገበያ ተጨባጭ በየዕለቱ የመቀዛቀዙ ሁኔታ እየታየ ከመሆኑ ጋር ተያይዞ የመኪና አስመጪዎች በተለያዩ አይነት መኪኖች ላይ በርካታ ቁጥር ያለው የዋጋ ቅናሽ ማሳየቱን ተመልክተናል። በዛሬው ዝግጅታችንም ለእናንተ ይሆናሉ፣ ለእናንተ ይስማማሉ ብለን ካሰብናቸው መኪናዎች መካከል የተወሰኑትን ወደ እናንተ የምናደርስ ሲሆን ይህንን ፕሮግራም እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ በዚህ ቻናል ከሚቀርቡ መረጃዎች መካከልም ስለ መኪና ለማወቅ ወይንም መኪናን በተመጣጣኝ ዋጋ ለመግዛት ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ለዕለቱ ከያዝንላችሁ መኪናዎች መካከል ቀዳሚ ያረግንላችሁ መኪና የ2023 ሞዴል ቲዮታ BZ4X የተሰኘ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፖ ክሮሶቨር SUV የሚባል ሲሆን 5 ሰው መጫን ይችላል። በዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተርም 214 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪም ባለ 72 ኪሎዋት ሀውር ባትሪ ማመንጨት የሚችል ነው። ይህ ተሽከርካሪ ድራይቭ ታይፑ ፎር ዊል ድራይቭ ሲሆን የመኪናው ቶፕ ስፒድ ደግሞ 160 ኪሎ ሜትር በሰዓት ነው። መኪናው በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ የሚችል ሲሆን የመኪናው አጠቃላይ ርዝመትም 4.6 ሜትር ነው። የዚህ መኪና አጠቃላይ ስፋቱ 1.8 ሜትር ሲሆን የመኪናው ደግሞ አጠቃላይ ቁመት 1.6 ሜትር ነው። ይህ ተሽከርካሪ ከመሬት ያለው ከፍታም 205 ሚሜ ሲሆን ይህም ከፍታ በሀገራችን ካሉ መንገዶች ተስማሚ ነው ከሚባሉ መኪናዎች መካከል አንዱ ነው። በዚህ ተሽከርካሪ ላይ አዳዲስ ፊውቸሮች የተገጠሙለት ሲሆን ከተገጠሙለት ፊውቸሮች መካከልም ማሞቅ ማቀዝቀዝ የሚችሉ ወንበሮች፣ ክሩዝ ኮንትሮል፣ ናቪጌሽን ሲስተም፣ ብሬክ አሲስት እና ዋይርለስ ቻርጅ ተጠቃሾች ናቸው። ታዲያ ይህ ተሽከርካሪ ከዚህ በፊት ይሸጥ የነበረበት ዋጋ እስከ 5,750,000 ብር ቢሆንም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖራቸውም ከ5,250,000 ብር ጀምሮ በገበያው ላይ እየተጠራ መሆኑን ተመልክተናል። በሁለተኝነት ደረጃ ያስኩላችሁ መኪና የ2024 ሞዴል BYD ሴጎል ፍላይንግ የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። ይህ ተሽከርካሪ ድራይቭ ታይፕ ፎር ዊል ድራይቭ ሲሆን በአንድ ፉል ቻርጅ እስከ 405 ኪሎ ሜትር ድረስ መጓዝ ይችላል። ይህ ተሽከርካሪ በሰዓት 130 ኪሎ ሜትር መጓዝ የሚችል ሲሆን ይህም ተሽከርካሪ የተለያዩ አይነት የከለር አማራጭን ይዞ በመቅረብ ለገበያ የቀረበ መኪና ነው። ታዲያ ይህ ተሽከርካሪ ከዚህ በፊት እስከ 2,500,000 ብር ጀምሮ ይጠራ የነበረ ቢሆንም በአሁኑ ሰዓት ግን ከቦታ ቦታ ልዩነት ቢኖረውም ከ2,200,000 ብር ጀምሮ በገበያው ላይ እየተጠራ መሆኑን ተመልክተናል። በሶስተኝነት ደረጃ ያስኩላችሁ መኪና የ2024 ሞዴል BYD ሶንግ ፕላስ የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 ሰው መጫን ይችላል። የዚህ መኪና ድራይቭ ታይፕ ፎር ዊል ድራይቭ ሲሆን የዚህ መኪና ቶፕ ስፒድ ደግሞ 170 ኪሎ ሜትር በሰዓት ነው። በዚህ ተሽከርካሪ ላይ የተገጠመለት ኢንጂንም 4 ሲሊንደር 1.5 ቱርቦ ሲሆን የመኪናው ቶፕ ስፒድም 100 ኪሎ ሜትር በሰዓት ነው። ይህ ተሽከርካሪ ከዚህ በፊት ይሸጥ የነበረበት ዋጋ በከፍተኛ ሁኔታ ዋጋው የተጋነነ ቢሆንም በአሁኑ ሰዓት ግን እየተጠራ ወይንም እየተሸጠ የሚገኝበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከዚህ በፊት ይሸጥ ከነበረበት የ1 ሚሊዮን ብር ቅናሽ በማድረግ ከ5,900,000 ብር ጀምሮ በገበያው ላይ እየተጠራ መሆኑን ተመልክተናል።
ለዛሬ ይዘንላችሁ የቀረብነው መኪና እነዚህን መኪኖች የተመረጡ መኪኖች ነው። ታዲያ እነዚህ መኪኖች መግዛት ለምትፈልጉ መስቀል ፍላወር አካባቢ እንዲሁም በእንቁላል ፋብሪካ የተለያዩ የመሸጫ ቦታዎች ላይ ይገኛሉ ይላል። ቪዲዮውን ላይክ ሼር እያደረጋችሁ ለወዳጅ ዘመድ አጋሩልን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።